عند ستوتا لنبي انتي لوند ماتشن تبلوال زيكيكوس يونا نجرى لبنان الكدو اهون اينون بشاشن نسرال فالوكو كاجنيا يوز دال مالتنا كاتاجن كيكوني بلا سلازي اينون دايش افن سيتان اينون افن يسندمون نبرا يالونو تسمع مالاشو هرى تسمع ماتشو ورزي مدال ارى جانسال ماتي يكزابير سو لوند ماتشن ستوتا ستال اكزابير تمسكنو زاري نبي انتن بنجر جيزي بوزو جيزي بوست دسي بلاتو صوص موتو سلسارات كان اجل جلونا سلازي من الباتي هلات جيزي نو لراس سفايا لجيزي وسلو سلازي لباتشن سفايا نرقو امين مسافك دوسن دزيلا نجر جماري لك في سامي نجر جماري ودمار اكزابير في سامي ونا سامبر امين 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 اسكن دزي بول جماري امرول بولوت جماري امرول في سامي فزامي اجي كاماري يهون اجي كاماري يهون بيسوسم امين امين لقيتا كبرامتو انا بونت انستوتاون على يوم يا هتوش ما جسولو نغر غوادال غوادال لميسروت جن بزي ستوتا لا بزو وندموچنا هتوش بيتكريستيان ابالاتوش تبابروال لكي اندالچين اغزابير ابستو يباركاچو بلالچ بنانته هولو سم ازي بالو هتوچنا وندموچي سم لاغزابير سو لنبي انتن من اندون بالاقم دس يالين ابركتالو ارا تبابرو مياسمالو باركتي كفتارغلت كفتارغلت يسوس كبر كبر تبتبع يا اسفل القوال ارجع ارجو يدو እግዚአብሔር ተመሰገነው ብዙ ፕሮግራሞች ስላሉን ብዙ ፕሮግራሞች ስላሉን እግዚአብሔር ሰው የሚናገረው በነገራችን ላይ ለእግዚአብሔር ሰው የትንሽ ነገር በጣም ትንሽ ነገር ትልቁ ነገር ልባችን ከሱ ጋር ካለ አገልግሎት ይሮጣል እሱ ለገ እግዚአብሔር ከዚህ በላይ ነገር ሊያደርግለት ይችላል ግን ምንድነው ትልቁ ነገር ስጦታም ሳይሆን ካንተ ጋር ነን በቆምንበት በፈረሰው ቁጥር እንቆማለን አብረን እናገለግላለን መልእክቱ ይሄ ነው ለዚህ የተባበራችሁት ሁሉ እግዚአብሔር የሰማይ ደጅን በላያችሁ ላይ ይክፈተው ሌላ ስጦታ አለ ይላሉ አቶች ስጦታቸውን ያቀርባሉ ሚናገሩት ንግግር ካለ ክብር ለእግዚአብሔር ይሁን ነብይን የሰጠ እግዚአብሔር ይባረክ ምክንያቱም የተሰጠ የሚያገለግልን ወንድማችን ነው በፈለግነው ሰዓት የማናጣው ሌሊት ብንፈልግ ቀን ብንፈልግ ጧት በስልክ ብንፈልግ በአካል ብንፈልግ በፈለግነው ሰዓት በፈለግነው ቦታ ፈጽሞ የማናጣ በእውነት እግዚአብሔር የሰጠን ውድ ስጦታችን ነው ስለሱ እግዚአብሔርን እናመሰግናለን እግዚአብሔር አምላክ ዘመን ዘላለሙን ይባርክ ከዚህ የበለጠ ያበርታው ያልተወረሰ ያልተነካ ያልተገለጠ ነገር በዘመኑ ይግለጥለት አሁንም እግዚአብሔር
የተነሳበትን ነሳበትን አላማ በእጥፍ እንዲያከናውን ለድሆች ለምስኪኖች አገልጋ አርገኝ ነው ያለው የበለጠ ያልተደረሰበትን ያልታሰሰ ነገር እንዲያስስ እግዚአብሔር አምላክ በቃ ወዴት ማን ይሄድልኝ ማን እዚህ ቦታ ማን ልላክ የሚባለው ቦታ እሱ እግዚአብሔር አቅም አብዝቶለት ያን መድረስ የሚያስችል ጉልበት አቅም የሚያስፈልገው ነገር እግዚአብሔር ይስጠው ሁላችንም በእውነት እንወድሃለን ብቻ ሳይሆን በየጓዳችን ልንጸልይለት ይገባል ክብር ለእግዚአብሔር ይሁን ስለሱ እግዚአብሔርን አመሰግናለሁ አሜን እሺ እኔ ሁሉ ሰው ማቲ ስጦታ እንግዲህ ለዚህ ከበቃው እግዚአብሔር ይመስገን እኔ መለነስ እሰጥላቸዋለሁ እግዚአብሔር ይመስገን ይሄም ደስ የሚል ስጦታ ነው እንወዳለን ነው ኮሚሉት እስኪ ክብር አምጡ አሁንም ደግሜ ላለው ايه لنبي انتنا بتام تنش نغر نو جن يهتوچي لب كولو بلاي نو اغزابير يتمسكن يون دس يالني دي ميستوتا بسماچو بركتلال امين نبي اهون اترالك ثانك يو لنينا اترالك تشا جيت عملكام ادل يانياوس تكفتو ايچوالو يهنياو ميفندا اندايون تكفتو كايو بوحالا نو مباركاونا ሰው አታስቸግሩ ሰው ይቸገራላችሁ አንድ ነገር እና ፕሮፌስተር ምን መሰላችሁ ያሉት እኛ ለምልክት ይሄን ጋቢና ለብሰዋለን አምላኩ እግዚአብሔር ቅባቱን ይጨምርበት ነው ማለት አሜን منلالو امسكنال قالات يلنيم በጣም ጥሩ ተናጋሪ ባልሆነም እንደው ተናጋሪ ከሚባሉት እንደው ቋውቃለሁ እናንተ ባትነግሩኝም ግን ዛሬ ቃላት የለኝም በቃ እኔ ይሄን ያህል እንዳገለግልኳችሁ ማላውቅም ይሄን ያህል እንደምትወዱኝ ግን ዛሬ አይደለም ጌታ እናንተን ከሰጠኝ ቀን ጀምሮ አቃለሁ ምክንያቱም ማለዳ ነግሬያችኋለሁ የጸሎቴ መልስ ናችሁ ግን በቃ የሆነ ማለት ድብልቅልቅ ያለ ስሜት ተሰማኝ ቀደም በአምልኮ ሰዓት ስገባ እንደዛ አይነት ስሜት ተሰምቶኝ ነበር ደምንም ከዛ ስሜት ለመውጣት ስሞክር ደግሞ እንደገና አላማችሁ እኔን ማስደንገጥ ነው እንዴ ሰው ራሱን ከሰጠ ራሱ እኮ በቄ ነው አሁን እነዚህ ወገኖች ቀደም ያዩዋቻቸው ህቶች ምናልባት ዛሬ ሳይመቻቸው ቀርቶ ያልተገኙም ሊኖሩ ይችላሉ እዚህ ስጦታ ውስጥና እነሱ ሁሉም ራሳቸውን የሰጡ ናቸው ለዚህ ራይ ግን እንደገና በእንደዚህ አይነት መንገድ ይገለጣሉ ብዬ አልጠበቅኩም ነበር የምለው ምንም የለም በእውነት ከዚህ ራይ ጎን እንደቆማችሁ ለኔ ድካም እንደደከማችሁ የሰማይ አምላክ እግዚአብሔር ከጎናችሁ ይቆም በእውነት በድካማችሁ ላይ በብርታት ይገለጥ አውቃለሁ ብዙ ባለራእዮች የከበረ ነገር ይዘው መቆም አቀታቸው ሲንገዳገዱ አይቻውቃለሁ ሲወድቁ አይቻውቃለሁ እግዚአብሔር ለነሱም እንደኔ አይነት እድል እንዲሰጣቸው እግዚአብሔርን ለምናለሁ እኔ እድሉን አግኝቻለሁ ደግሞ እርግጠኛ ነኝ ይሄንን እድል እጠቀማለሁ እነዚህ ወገኖች ይሄን ሲያደርጉ ገንዘብ ስላላቸው ወይም ስለተረፋቸው አይደለም የሚገባኝ አንድ ነገር ነው አንተ እግዚአብሔር ባሪያ እግዚአብሔር በሰጠ ነገር ስትነግድ አላየንም የተቀበልከውን የጸጋ ስጦታ ስትቸረችር ስታተርፍበት አላየንም በርግጠኝነት አሁን እድል ቢሰጣቸው ተናገሩ ቢባል ይሄንን እንደሚናገሩ ተስፋ አደርጋለሁ ስለዚህ በቃ አንተ አትሸቅጥበት አትለውጥበት አትነግድበት በቃ በዚሁ ቀጥል ለኛ ወርቃችን ስለሆንክ ወርቅ ደርበንልሃል ጌጣችን ስለሆንክ ጌጥ ሰጥተናል አገልጋያችን ስለሆንክ ደግሞ ለአገልግሎቱ ይጠቅም ዘንድ ደግሞ የእግዚአብሔርን ቃል ከነማባራሪያው ሰጥተናል ጸጋው ይበዛል ዘንድ ደግሞ ይሄ ጸርቅ አይደለም ጸጋውን
دربن اللهال سلزي اغزابهر كانتا غار يهون نو يالوت كساعتان سار لمن ناقر الدلباي نورات شوم نرسو ندزاب الوالد اني دقمو اغزابهر كنرسو غاري هون بونت يسمى يملاك اغزابهر روي بلجي بكرستوس يسوسم نزين وغن وچين باركات شو اللو اندباركو نيال لهم كزيك انجمرو مدر بركتو انت تفالات شو سما يبانز عرات شو يكفت جيتا اغزابهر روي بجيتا بي يسوسم انتنم انينم دس يميا سنجي نگرن دي انداد رغو بجيتا بي يسوس كرستوسم الناسلتان اغزابهر عملاك اننا مدهاني توي بورك اندباركو ني بس اگا اندباركو ني بقاله اندباركو ني اندزيهو زاري بيان دان دا شو بيتلاي ولكن هنا بركات بجيتا بيسوس كريستوس من نصلتان تلك هنا كبات وفرمي هنا كبات ببيتا شولاي بهيوتا شولاي بنورا شولاي هون اب ولد منفسك جوز هنا درجه نجب نسومس غانا كغون نحو سلمتا كومن يمسكن هالو كبر هلو لسمي هون باندم بللام بزيس توتي تبع براتو وغنوتو لاتون ودا شوالو يزيش بيتا كريستيانا غالغاوش زابير بسات اشوكي زين ادمي هلو يغلى غلاشو يلاشو زابير يغلى غلاشو يملو يلنيم تباركو وداتشو الله